everybody. ይህ ሳይበር ቲዩብ ነው። በሳይበር ቲዩብ ቻናል የሚተላለፈውን የተለያዩ አዝናኝና አስተማሪ ፕሮግራሞችን ለመከታተል ሰብስክራይብ በዛሬ ቪዲዮ ላይ ይችላችሁ የቀረብኩት IDM ሶፍትዌር ነው። IDM ሶፍትዌር ወይም ኢንተርኔት ዳውንሎድ ማኔጀር የተለያዩ ሶፍትዌሮችን፣ ቪዲዮዎችን፣ ፋይሎችን ከኢንተርኔት የምንፈልጋቸውን ነገሮች ዳውንሎድ ለማድረግ ይጠቅመናል። ይህ ሶፍትዌር አብዛኛውን ጊዜ ፍሪ ወይም ደግሞ ትራያል ቨርዥን ብቻ ነው የሚለቀቀው ኦንላይን ላይ ማለት ነው። ይህንን IDM ሶፍትዌር ዳውንሎድ ካደረጋችሁ በኋላ ሬጂስተር እንድታደርጉ ወይም ደግሞ እንድትገዙ 15 ቀን ወይም 30 ቀን ከሰራ በኋላ እንድትገዙ ወይም ደግሞ ኦንላይን ሬጂስተር እንድታደርጉ ይጠይቃችኋል። በዛ ሰዓት ከ15 ቀን ወይም ከ30 ቀን በኋላ ማንኛውንም ነገር ዳውንሎድ ለማድረግ ስታዙት እምቢ ይላችኋል ወይም ደግሞ የሬጂስትሬሽን ፎርም ፖፕ አፕ እያደረገ ዳውንሎድ እንዳታደርጉ ይከለክላችኋል። ሶፍትዌሩ አልሰራ ይላችኋል። ይህ ችግር ካጋጠሙት እንዴት በቀላሉ ትፈታላችሁ? ይህንን ትሪክ አብራችሁኝ ተከታተሉ። IDM እንከፍታለን። IDM እንክፈትና አሁን ይሄኔ ኦሬዲ ሬጂስተር የሆነ ነው። ግን እስቲ ሬጂስትሬሽኑ ምን አይነት ነው የሚመጣው የሚለው ነገር ላሳያችሁ። ሬጂስትሬሽን እዚህ ጋር ስትጫኑ ሬጂስተር የሚል ነገር ያመጣል። ይሄን ነገር የሚያመጣው ዝም ብሎ ፖፕ አፕ ነው የሚያደርግላችሁ። ይሄንን ዝም ብሎ ፖፕ አፕ ነው የሚያደርገው ዳውንሎድ ልታደርጉ በምትሞክሩበት ሰዓት ማለት ነው። አሁን ማሳያችሁ ትሪክ ይሄንን እንዳያመጣባችሁ እንዴት አድርጋችሁ ታልፉታላችሁ የሚለውን በቀላሉ አሳያችኋለሁ። ፎሎ ሚ። በመጀመሪያ ደረጃ ይሄን ለማድረግ ጎግል እንገባለን። ሴሪያል ነምበሩን ለማግኘት ጎግል እንገባና ጎግል ላይ ምን እንጽፋለን? ቀጥታ IDM serial number ብለን እንጽፍና ከዛ IDM serial number 100% working የሚል አለ። እዚህ የመጀመሪያውን ያመጣልናል። ከዛ ይሄንን ፔጅ ሴቭ እናድርገው። ፔጁን እንፈልገዋለን። ስለዚህ ሴቭ እናድርገው። የት ነው ሴቭ የምናደርገው? የት ነው? ዴስክቶፕ ላይ ነው። ይሄንን ፔጁን ሴቭ እናደርገው። ኮንትሮል+S ነው። ሱፐር ኢዚ። አሁን ቀጥታ ሄደን እዚህ ኢንተርኔታችንን ማጥፋት አለብን። ኢንተርኔታችንን ካላጠፋን ይሄ ነገር አይሰራልንም። አሁን ሬጂስተር የምናደርገው ነገር ማለት ነው። ኢንተርኔታችንን ዲስኮኔክት ላድርገው ወይም ደግሞ ሙሉ ለሙሉ ዋይፋውን ላጥፋው፣ ዋይፋይ ኦፍ ላድርገው። ከዛ በኋላ እዚህ ጋር መጣለሁ። ይሄን አይደል ጠየቀኝ። ፈርስት ኔም የኔም ፈርስት ኔም ዝም ማንኛውንም ኔም መሙላት ትችላላችሁ። በነገራችን ላይ ብዙም ጭንቅ የለውም። ኤኒ ፈርስት ኔም አንድሪው። ላስት ኔም ቢሾው። ከዛ በኋላ ኢሜል ጠይቃችኋል። ኢሜላችሁን ታስገባላችሁ ማለት ነው። ኤኒ ኢሜል ማስገባት ይቻላል። የውሸት ኢሜልን ክሬት አርጋችሁ ማስገባት ይችላላችሁ። ብቻ የኢሜልን ፎርማት ያሟላ። የኢሜልን ፎርማት ካሟላ ምንም ችግር የለውም። gmail.com ወደ ሰርቨሩ አይሄድም። እንግዲህ ኦፍላይን ላይ ነው እየሰራን ያለነው። ስለዚህ ምንም አይነት ሪኮግናይዝ የሚያደርግ ነገር የለም ሄዶ። ሴሪያል ነምበር ደግሞ እቺን ሴሪያል ነምበር ከዚች ላይ አንዱን የሚሰራውን አይተን ከዚህ ላይ አንዱን የሚሰራውን አይተን ካልሰራለን ኔክስት እንሞክረዋለን። ግን የሚሰራውን አይ ቲንክ ሆፕ ይሰራል ብዬ አስባለሁ። ኦኬ እንላለን። you see that after this is already registered. This is how the trick is work. በቀላሉ ሬጂስተር አደረግን። ሁለተኛ IDM-አችን ፖፕ አፕ እያደረገ ሬጂስተር አድርግ እያለ አያስቸግራችሁ ማለት ነው። በጣም በቀላሉ ሬጂስተር አደረጋችሁት ማለት ነው። IDM 100% functional ነው አሁን።
ሰው ይሄንን እንዴት ነው የምታጠፉት? ጀስት እዚህ ጋር ካንስል ብላችሁ ማጥፋት ነው። እሱ ዝም ብሎ እዛ ጋር ሰርች ያደርገ ይቆያል። ሰው ድጋሚ አይዲኤማችሁን ስትከፍቱት በቃ ይሄን ያመጣል ማለት ነው። ኦልሞስት ፕሩቭ እናርገው እናርገው ጎግልን። ኦኬ ጎግልን ለመክፈት የግድ ምን መክፈት አለብን? ኢንተርኔት ዋይፋይችንን ኦን ማድረግ አለብን አይደል እንዴ? ሶ ዋይፋይችንን ኦን እናደርጋለን። ሶ ጎግል so my Wi-Fi should be work right here. So okay, start working. Okay, google ከፈትኩኝ በኋላ so anything ዳውንሎድ ማድረግ ብፈልግ ለምሳሌ ብዙ ጊዜ እኔ ዳውንሎድ ለማድረግ የምጠቀመው get into PC እሱን ነው ብዙ ጊዜ ይሄንን ሳይት በጣም ስለምወደው ነው ሶፍትዌሮችን ዳውንሎድ ለማድረግ። so let me try download something Adobe Premium go. okay, see Adobe Premium and download ladder, click here, then go to the bottom. Okay, download here, try. Okay, it start downloading. So requesting from Linux server. Okay, it's supposed to be pop-up IDM pop-up ማድረግ አለበት። yes I got it። ይኸውና እንግዲህ ዳውንሎድ ለማድረግ ሬዲ ነው ማለት ነው። ስለዚህ ዳውንሎድ ስታርት ዳውንሎድ ብሎ ሬዲ ይሰራል 100% ይሰራል ማለት ነው። ሹ ይሄ ነው እንግዲህ so I don't want to download right now. Thank you for watching. የዛሬው ትምህርት እንደተመቻችሁ ተስፋ አደርጋለሁ። ሐሳብ አስተያየት ካላችሁ ኮሜንት ላይ ዱቅ አድርጉልኝ። ስለተከታተላችሁ አመሰግናለሁ። ሳይበር ቲዩብ ሰብስክራይብ አድርጉ። Thank you.